يوم بدنا ونجل فتصمو بلي اللبت بسرات اندي قطعتو السنبت قل سبتايزو وده معرم يبيت ملاكو تقلتسه وانا ساجن زلالة مابببه تج اماري زقبال لو تكساش تامرات عبرا يمات تالل ونجلون يفتصمو تهاساس اسرا سوستقن 2012 تامت امرت باديس كتما كفلا كتما وردا عند اللي يوبوتو سينما راس توتال تبلو بميتارو اكبابي نو ግለሰቡ የኤሌክትሮኒክስ እቃዎች አስመጭና ነጋዴ ነኝ ብሎ የማታለል ዘዴ በመፍጠርና ጉምሩክ እቃ ስለተያዘብኝ ነው በማለት ከግል ተበዳይ በተለያዩ ቀናቶች 812000 ብር ተቀብሎ ከተሰወረ በኋላ እንዴት ሊያዝ እንደቻለና አስፈላጊው ምርመራ ተጣርቶበት ፍርድ ቤቱ በዋስትና ቢለቀውም ከአካባቢው በመሰወሩ ጉዳዩን ሲመለከት የቆየው የፌደራል ከፍተኛ ፍርድ ቤት ለዴታ ምድብ ወንጀል ችሎት በሌለበት ጽኑ እስራት እንዲቀጣ የወሰነበት መሆኑን የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የሙስና ገቢዎችና ሸማቾች ወንጀል ምርመራ ማስተባበሪያ ሐላፊ ኢንስፔክተር እሱ ባለው ጌትነት ተናግረዋል ከአካባቢው የተሰወረና ሊያገኙ ያልቻለ መሆኑን ቀርቦ ወደ ፖሊስ መምሪያችን አመልክቷል ክትትል ቡድኑና ኢንተለጀንስ ቡድኑ በማቀናጀት ተጠርጣሪውን የሚያስራ ከሰራን በኋላ በፍርድ ቤት በጊዜ ቀጠሮ ላይ ተጠርጣሪው ፍርድ ቤቱ በዋስ የዋስትና መብቱ እንዲጠበቅለት ያደረገ ሲሆን መቅረብ ስላልቻለ በሌለበት 3 አመት ከሶስቶር የወሰነበት መሆኑን ነው የሚያሳየው ፍርድ ቤቱ ተከሳሹን ከገባበት ገብቶ በመያዝ ለፌደራል ማረሚያ ቤት እንዲያስረክብ ለፖሊስ በሰጠው ተዛዝ መሰረት ተከሳሽ ታምራት አበራ ጥር 2 ቀን 2015 ዓ.ም ተመረጠ የሰሌዳ ቁጥር ኮድ 2B8140 አዲስ አበባ በሆነ ተሽከርካሪ ሲንቀሳቀስ እንደተያዘና በቁጥጥር ስር በዋለበት ወቅትም አንድ ህገወጥ ሽጉጥና ለማታለል የምትጠቀምባቸው ሰነዶች በመያዛቸው ተጨማሪ መዝገብ በማደራጀት አስፈላጊው ምርመራ እየተጣራበት እንደሚገኝ ኢንስፔክተር እሱ ባለው ገልጸው ማንንም ሰው ወንጀል ፈጽሞ ጽሞ ለጊዜው ቢሰወርም በህግ ቁጥጥር ስር መዋሉ ግን እንደማይቀር ተናግረዋል የክትትል ቡድኑ ከብዙ ድካም በኋላ ተከታትሎ በልደታ ክፍለ ከተማ ወረዳ 9 ፍርድ ቤት አካባቢ በቁጥጥር ስር በመዋል ሲንቀሳቀስበት የነበረውን መኪና በመፈተሽ ገንዘቦች የተገኙ ሰነዶች የወንጀል ፍሬ ነገሮች ሊሆኑ ይችላሉ በሚል እኛ ምርመራ ያጣራን ነው በዚህም ደግሞ የተገኘው ሽጉጥ ፍቃድ የሌለውና ህገወጥ መሆኑን አረጋግጠናል ሌሎችም ወንጀሎች የፈጸማቸው ወንጀሎች በርካታ ወንጀሎች እንዳሉ ከፌደራል ፖሊስ ፎረንሲክ ምርመራ ያረጋግጥ መሆኑን ነው በርካታ ወንጀሎች ላይ ተሳትፎ ያለው የቅሚያ የማታለል ወንጀሎች ተሳትፎ ያለውና ደጋጋሚ ወንጀለኛ መሆኑን ለማረጋገጥ ይችላል